በአዲስ አበባ በመደበኛ ደረጃጀት የጫኝና አውራጅ አገልግሎት በሚሰጡ አካላት ላይ እርምጃ እየተወሰደ ነው። አንዳንዶቹ ህጋዊ አደረጃጀትን ሽፋን በማድረግ በህብረተሰቡ ላይ ከፍተኛ እንግልትና ጫና እየፈጠሩ መሆኑን የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በሰጡት መግለጫ አስታውቀው የኮንዶሚኒየም ቤት ተከራዮች ሲገቡና ሲወጡ ቃለ ማውረድ የተጋነነ ክፍያ እንደሚጠየቁም ተናግረዋል። አውራጅ በተለይም በከተማችን ነዋሪ ላይ ያልተገባ ዋጋ በመጠየቅ የማህበረሰቡን ንብረት ያላግባብ መሬት ላይ ከመጣል አንስቶ የተገልጋዩን ዕቃ ከመኪና አውርዶ መጣል ደግሞ ይሄ እንቅስቃሴ በብዛት የሚስተዋልባቸው የኮንዶሚኒየም ሳይት ያለባቸው ኤሪያዎች ላይ እንደሚታወቀው የቤት ተከራይ ፍሰቱ በየጊዜው የሚወጣ የሚገባ አካል የሚገባ ከመሆኑ ጋር በተያያዘ ለመጫንና ለማውረድ ከ90ሺ እስከ 100ሺ ብር የሚጠይቁ መሆኑንና ህዝቡን ከሚወርድለት ዕቃ በላይ በማስከፈልና ህዝቡ ምሬት ውስጥና ህግ የለም ብሎ እንዲያስብ በማድረግ ረገድ ሰፊ የሆነ እንቅስቃሴ ሲያደርጉ የነበረበት ሁኔታ መኖሩ ታውቋል። ሪፖርተራችን ወይንሸት ደጀኔ እንደዘገበችው ማህበረሰቡ ላይ ችግር ሲፈጥሩ የነበሩ 44 ማህበራት ላይ እና 505 አባሎቻቸው በህግ የመጠየቅ ስራ መከናወኑና እንደዚሁም ደግሞ 97 ግለሰቦች በህግ ጥላ ስር እንዲውሉ መደረጉንም ጠቁመዋል። እንደዚሁም በቦሌ፣ በየካ፣ በጉለሌ፣ በአዲስ ከተማ፣ በአቃቂ ቃሊቲና በኮልፌ ቀራኒዮ ክፍለ ከተሞችም በቀጣይ የሚሰራባቸው ክፍለ ከተሞች መሆናቸውን ወይዘሮ ሊዲያ አስታውቀዋል። በህጋዊ ከተደራጁት 1072 ማህበራት ውስጥ ወደ 505 የሚሆኑ በህገወጥ የተደራጁና በኢመደበኛ በኢንፎርማል የተደራጁ መሆኑን አረጋግጠናል። በቅድመ ማስጠንቀቂያው መሰረት ስራቸውን ማቆም ባልቻሉ 44 ማህበራትና 505 በስራቸው ያቀፉ አባላቶቻቸው በህግ የመጠየቅ ስራ ተከናውኗል። በዚህም በተጨማሪ ለህግና ለስርዓት በአግባቡ ተገዢ ላልሆኑ ወደ 97 የሚሆኑ ግለሰቦች በህግ ጥላ ስር በመሆን ጉዳያቸው እንዲታይ የተደረገበት ሂደት ነው ያለው።